ከዛሬ 6 ዓመት ግድም በፊት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ የኢትዮጵያና የኤርትራ ግንኙነት የተሻሻለው በፍጥነት ነበር። የኤርትራና የኢትዮጵያ ግንኙነት ለመታደሱ ጠቅላይ ሚኒስትር አብይ አህመድ ትልቁን ድርሻ ወስደዋል። 4 ኪሎን ከአስመራ ጋር በማስታረቃቸው የሰላም የኖቤል ሽልማት ለመውሰዳቸው በዋና ምክንያትነት ይጠቀሳል። በዚህ የተነሳ በአንድ ሰሞን ጭምር የሰላም ሎሬት እየተባሉ ይጠሩም ነበር። መጋቢት 24 ቀን 2010 ዓ.ም ተመረተ። ከ6 ዓመታት በፊት ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ውስጥ በንባብ በተሰማው ንግግራቸው የኤርትራን ጉዳይ አነሳስተው ነበር። ጠቅላይ ሚኒስትሩ በያን ወቅት ንግግራቸው በአሁን ወቅት ምንም አይነት ግጭት የለም፣ የነበረውም ሙግት የተቋጨውም ከ16 ዓመታት በፊት ነው፣ ሰላም የሚፈጠረው ኢትዮጵያ የስምምነቱን ግዴታ ስትወጣ፣ የኤርትራ ሉዓላዊነት በማክበርና ከያዘቻቸው ግዛቶች እንደነባድመ ስትለቅ ነው። ለሁለቱ ህዝቦች ሰላም አስፈላጊ ነው። ነገር ግን ይህ ዓለም አቀፉን ህግ በማክበር የተመሰረተ መሆን አለበት። ይህ ግን ከኢትዮጵያ በኩል እየተተገበረ አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረው ነበር። ጠቅላዩ ያኔ ለኤርትራ መንግስት የባድመን ጉዳይ ልንሰጣቸው እንችላለን የሚል ይዘት ያለው ንግግር ሲያሰሙ ከኤርትራ በኩል የተሰጠው ምላሽ የኢትዮጵያ መሪዎች የተለመደ ዲስኩር ነው የሚል ነበር። ኤርትራ ይህን መልስ ከሰጠች በኋላ ጠቅላይ ሚኒስትር አብይ አህመድ ወደ ሌላ አጀንዳ መሸጋገር እንዳለባቸው የተገነዘቡ ይመስላል። እርሱም ባድመን ለኤርትራ መስጠት። በእርግጥ ከኤርትራ በኩል የጠቅላይ ሚኒስትር አብይ አህመድ ንግግር ከተሰማ በኋላ የተሰጠው ምላሽ ምናልባት ባድመ ከተሰጠን የኢትዮጵያና የኤርትራ ግንኙነት ጥሩ የሚባል መሻሻል ሊኖረው ይችላል የሚል ተስፋና መለሳለስ የታየበት ነው። ከዚህ ከኤርትራ መግለጫ በኋላ የኢህአዴግ ፓርቲ ተሰብስቦ የአልጀርስ ስምምነትን ተቀብለናል ሲል መግለጫ አወጣም። ግንባሩ ይህን ውሳኔ ሲወስን በኤርትራ ሰፈር ያልተጠበቀ ውሳኔ ነበረ። ምክንያቱም ባድመ ለኤርትራ ቢወስንም ኢህአዴግ መሬቱን ለኤርትራ አሳልፎ መስጠት አሻፈረኝ ብሎ ቆይቷል። ሆኖም ጠቅላይ ሚኒስትር አብይ አህመድ ይህን ተነሳሽነት ወስደው ስምምነቱ እንዲተገበር ማድረጋቸው ከህወሓት ጋር መካረር ውስጥ እንዲገቡ አድርጓቸዋል። ህወሓት ያለኔ መልካም ፈቃድና ስምምነት የትግራይን ህዝብ ባገለለ መንገድ እንዴት ከኤርትራ ጋር ለመስማማት ሲባል ባድመ ይሰጣል የሚል ቅሬታ ነበረው። የባድመ ነዋሪዎችም ጠቅላይ ሚኒስትር አብይ አህመድን በመቃወም ሰልፍ እስከ መውጣት ደርሰው ነበር። የባድመ ጉዳይ ህወሓትና አብይን ሲያካርር የባድመ ነዋሪዎችን ደግሞ ከባድ ቅሬታ ውስጥ እንዲገቡ አድርጓቸዋል። ጠቅላይ ሚኒስትር አብይ አህመድ ግን የባድመ ጉዳይ ሊያከራክር አይገባም፣ ኢትዮጵያ ፈርማ የሰጠችው ጉዳይ ነው፣ ከዚህ በኋላ የሚቀለበስ ነገር የለም፣ ስምምነቱን ገቢር አድርገን ከኤርትራ ጋር በሰላም ብንኖር ይሻለናል የሚል የጸና አቋም ነበራቸው። ባድመ እንዴት ለኤርትራ ተሰጠች? መነሻው ምንድን ነው? ታህሳስ 3 ቀን 1993 በቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና የኤርትራ ፕሬዚደንት ኢሳያስ አፈወርቅ የተፈረመው ባለ 6 አንቀጽ ሰነድ 4 መሰረታዊ ነጥቦች ነበሩት። አንደኛው በሁለቱ ሀገራት መካከል ያለውን የባላንጣነት መንፈስ ማቆም፣ ሀገራቱ ከዛቻና የኃይል እርምጃ እንዲቆጠቡ ማድረግ ነው። ሁለተኛው ቀደም ብሎ በሰኔ 1 1992 የተደረሰውን በባላንጣነት ያለመታየት ስምምነት እንዲከበርና እንዲፈጸም ዋስትና መስጠት ነው። ሶስተኛው ነጥብ በእስር ላይ ያሉ የጦር ምርኮኞችና ግለሰቦች ተለቅቀው ወደ ሀገራቸው እንዲመለሱ ማስቻል ነው። የመጨረሻው ነጥብ ሁለቱ ሀገራት በግዛቶቻቸው ውስጥ የሌላኛው ወገን ዜጎች ሰብአዊ እንክብካቤ እንዲያደርጉ ድልድይ የመሆን ሐሳብ የተካተተበት ነው። ከላይ የተጠቀሱት ግቦች በየተራ ይሳኩ ዘንድ ሰነዱ ነጻ የድንበርና የካሳ ኮሚሽኖች እንዲቋቋሙ መሰረት ጥሏል። 5 አባላት ያሉት የኤርትራ የድንበር ኮሚሽን የራሱን ምርመራ አድርጎ አለመግባባት የፈጠሩ የድንበር ቦታዎች ለየትኛው ሀገር እንደሚገቡ ለመወሰን እንዲችል በወቅቱ ከስምምነት ተደርሶ ነበር። በሰነዱ አንቀጽ 2 ቀደም ብለው የተገቡ የቅኝ ግዛት ህጎችና ዓለም አቀፍ ህግን ተመስርቶ ኮሚሽኑ ውሳኔውን እንደሚያስተላልፍ ሰፍሯል። እንዲሁም በአንቀጽ 2.18 ላይ ኮሚሽኑ የሚሰጠው የወሰንና ማካለል ውሳኔ የመጨረሻና ገዢ እንደሚሆን ተዘርዝሮም ነበር። ሁለቱ ሀገራት ያላቸው ማስረጃ በማቅረብ መቀመጫውን ኔዘርላንድስ ዘሄግ ባደረገው ኮሚሽን ፊት ተከራክረዋል። በ1996 የኤርትራ የድንበር ኮሚሽን ውሳኔ ሲያሳልፍ ሁለቱ ሀገራት ከተፋለሙባቸው ቦታዎች አንደኛው የነበረችው ባድመ የኤርትራ ግዛት እንድትሆን ፈረደም። ከዚህ ፍርድ በኋላ ግን ባድመ ለኤርትራ ተላልፋ አልተሰጠችም። ይህችን ካርድ በመምዘዝ ዓለም አቀፍ እውቅና ማግኘት የቻሉት ጠቅላይ ሚኒስትር አብይ ባድመን በአዲስ መልኩ በማንሳት ከኤርትራ ጋር እርቅ በመፈጸም የኖቤል የሰላም ተሸላሚ ሆነዋል። ጠቅላይ ሚኒስትር አብይ አህመድ የባድመን ጉዳይ በማንሳታቸው በኤርትራ በኩል በር ተከፍቶላቸው እስከ አስመራ ድረስ ሄደው ኢሳያስ አፈወርቂን አግኝተዋል። የኤርትራ ህዝብም አደባባይ ወጥቶ ጠቅላይ ሚኒስትር አብይ አህመድን እንኳን ደህና መጣ ብሏቸዋል። በተመሳሳይ ፕሬዚደንት ኢሳያስ አፈወርቂ ወደ አዲስ አበባ ሲመጡም የሐዋሳ የአዲስ አበባ ህዝብ በፍቅር ተቀብሏቸዋል። ኢሳያስ አፈወርቂና አብይ አህመድ አስመራና አዲስ አበባ ሲመላለሱ
የሁለቱ ሀገራት ስምምነት እንዴት ወደ መሬት ወርዶ ገቢር እንደሚሆን የሚያውቅ አካል አልነበረም። ሆኖም የአስመራ ስምምነት ወይንም አስመራ ዲክላሬሽን ተፈራርመናል ያሉት ጠቅላይ ሚኒስትር አብይና ፕሬዚደንት ኢሳያስ አፈወርቂ ስምምነቱ ምን እንደያዘ ሳያሳውቁ ዓመታት አለፉ። ሁለቱ መሪዎች ወንድሜ ወንድሜ እየተባባሉ ጊዜው ነጎደም። ኤርትራ በአዲስ አበባ ኢትዮጵያና በአስመራ ኤምባሲ ከፈቱ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ቀለበት ሳይቀር ለፕሬዚደንት ኢሳያስ አፈወርቂ በብሔራዊ ቤተ መንግስት ሲያጠልቁ ታዩ። ኢሳያስ በመከላከያ ሰራዊት ስር ያሉ የጦር መሳሪያዎችን ሳይቀር አንድ በአንድ ጎብኝተዋል። የኤርትራ አየር ኃይል ወታደሮችና የጦር ጄኔራሎች የኢትዮጵያን አየር ኃይል ሳይቀር አስጎብኝተዋል። ይህ ሁሉ ፍቅር ይቀጥላል ወይንስ አይቀጥልም የብዙዎች ጥያቄ ነበረም። በሁለቱ መንግስታት መካከል የተፈጠረው የጋራ ስምምነት መልካም ሆኖ ሳለ ስምምነቱ ተቋማዊ መሆን አለበት፣ ከሁለት መሪዎችም መሻገር አለበት የሚል ምክረ ሐሳብ በወቅቱ ሲቀርብ እንደነበር የሚታወስ ነው። የሰሜኑ ጦርነት ሲቀሰቀስ ደግሞ ኤርትራ ዋና አጋር ተደርጋ በኢትዮጵያ መንግስት ተወስዳለች። የትግራይ ጦርነት ተጠናቆ የፕሪቶሪያው ስምምነት ሲፈረም ግን አብይና ኢሳያስ ሆድና ጀርባ ሆኑ። እርግጥ በኢትዮጵያና በኤርትራ መንግስት መካከል መቀያየሙ የተፈጠረው ከፕሪቶሪያው ስምምነት አስቀድሞ በመሃል በጦርነቱ ሂደት ውስጥ እንደሆነ ይነገራል። ከፕሪቶሪያው ስምምነት በኋላ ግን ሁሉም ነገር አደባባይ ፍጥጥ ብሎ ወጥቷል። በመግለጫ ሳይቀር እስከ መወቃቀስ ተደርሷል። የኢትዮጵያ መንግስት በርካታ ኤርትራውያንን በአዲስ አበባ ማንነትን መሰረት ባደረገ መልኩ እስከ ማሰር ደርሶ ነበረ የሚል ወቀሳ በኤርትራ መንግስት ይቀርብበታል። የሁለቱ መንግስታት ግንኙነት ለማሻሻል መልሶ ወደ ነበረበት ለመመለስ ጥረት ቢደረግም ያ ሳይሳካ ቀርቷል። በሀገር ቤትና በቀጠናዊ ጉዳዮች ምክንያት የኢሳያስና የጠቅላይ ሚኒስትር አብይ አህመድ ግንኙነት በእጅጉ ሻክሮ ወደ መካረር እስከ ማምራት ደርሷል። በመሃል የተነሳው የወደብ ፖለቲካ ደግሞ ነገሩን ወደ ሌላ መልክ ወስዶታል። የሆነ ሆኖ አሁን ቅርብ ጊዜ በወጣ መረጃ መሰረት የኤርትራ መንግስት በኢትዮጵያ አየር መንገድ ጉዳይ ዙሪያ አዲስ ውሳኔ ማሳለፉ ተሰምቷል። ያኔ በለውጡ ጅማሬ ሰሞን ኢትዮጵያና ኤርትራ ታረቁ በተባለበት ጊዜ የኢትዮጵያ አየር መንገድ ከአስመራ ወደ አዲስ አበባ በረራ መጀመሩ እንደ መልካም ጅማሮ ነበር የተወሰደው። በሁለቱ መንግስታት መካከል በተፈጠረው ጠብ የተነሳ የህዝብ ለህዝብ ግንኙነቱ 20 ዓመታትን ለተሻገረ ጊዜ ተቋርጦ ቆይቷል። የኢትዮጵያ አየር መንገድ በአየር ይህንን የትራንስፖርት አገልግሎት መጀመሩ ግን የህዝብ ለህዝብ ግንኙነቱን እንደሚያጠናክረው ታምኖበት ነበረም። የየብስ ትራንስፖርት አገልግሎቱም እንዲጀምር የተወሰኑ እንቅስቃሴዎች ተደርገው በመሃል ተደነቃቅፎ ቀርቷል። ኢትዮጵያና ኤርትራ በአየር በየብስም በትራንስፖርት አገልግሎት እርስ በርስ ከመተሳሰር ባለፈ ወደቡን በጋራ አልምተው ማለትም የአሰብ ወደብን በጋራ አልምተው ሊጠቀሙበት ጭምር ውጥን ነበራቸው። አሁን ደግሞ ነገሮች ይሻሻላሉ ተብሎ በጥቂቱም ቢሆን ተስፋ በሚደረግበት ወቅት የኤርትራ መንግስት የኢትዮጵያ አየር መንገድን አስመልክቶ አዲስ ውሳኔ ማስተላለፉ ተሰምቷል። የኢትዮጵያውያንም የአፍሪካውያንም ኩራት የነበረው የኢትዮጵያ አየር መንገድ 5 ጊዜ ወደ አስመራ በሳምንት ይበር ነበረም። አሁን ግን በኤርትራ መንግስት የኢትዮጵያ አየር መንገድ ወደ አየር ክልሌ ድርሽ እንዳይል የሚል መግለጫ ወጥቷል። ለዚህም ቀነ ገደብ ተቀምጧል። ይህ መግለጫ የወጣው ከስርቆትና ከዘረፋ ጋር በተያያዘ ነው። ከ5 ዓመታት በረራ በኋላ የኢትዮጵያ አየር መንገድ በኤርትራ ሰማይ እንዳይበር በምድርም እንዳያልፍ ክልከላ ተደርጎበታል። ይህም የኢሳያስ አፈወርቂና የአብይ አህመድ ጫፍ የደረሰ ጠብ ትልቅ ማሳያ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን በአፍሪካ ቀንድ ዋና ተዋናይ ተደርገው ተወስደዋል። ሆኖም በሀገር ቤት ከህወሓት ጋር የገጠሙት ጦርነት ከዓለም አቀፉ ማህበረሰብ እንዲሁም ከጎረቤት ሀገራት ጋር አቀያይሟቸዋል፣ ውጥረት ውስጥ ከቷቸዋል። ከጦርነቱ ማብቃት በኋላም የቀደመ ተሰሚነታቸውን ለማግኘት ብርቱ ጥረት ማድረግ ግድ ብሏቸዋል። ከሶማሊያ፣ ከኬንያ፣ ከኤርትራ ጋር የቀጠለው አለመግባባት አሳሳቢ ሆኗል። የኢትዮጵያ ተሰሚነት በምስራቅ አፍሪካ እንደቀነሰ የሚናገሩ ብዙዎች ናቸው። የኢትዮጵያ ተሰሚነት በኬንያ እንደተወሰደና አሜሪካም ኬንያን የምስራቅ አፍሪካ ዋነኛ አጋር እንዳደረገቻት ቅርብ ጊዜ ባይደን ዊሊያም ሩቶን ወደ ነጩ ቤተ መንግስት ጠርተው ከኔቶ ውጭ ካሉ የአሜሪካ አጋር ሀገራት መካከል ኬንያ ዋነኛዋ እንደሆነች ሲናገሩ ተሰምተዋል። የሆነ ሆኖ አዲሱን ውሳኔ አስመልክቶ በኢትዮጵያ አየር መንገድ በኩል የተሰጠ ምላሽ አለም። ኢትዮጵያና ኤርትራ ያካሄዱት ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለሁለት አስርት ዓመታት ተቋርጦ የቆየው የአውሮፕላን ጉዞ ወይንም የአየር ትራንስፖርት አገልግሎት በሐምሌ ወር 11ኛው ቀን 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ተከትሎ ጦርነትም ሆነ ሰላም በሌለበት ሁናቴ ውስጥ ቆይተው የነበሩት አስመራና አዲስ አበባ ግንኙነታቸው ማደሳቸውን ተከትሎ በረራው ተጀምሯል። በወቅቱ የሁለቱ ሀገራት መሪዎች የአስመራ ዲክላሬሽን የተሰኘ ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጦ የነበሩት የየብስ ትራንስፖርት፣ የንግድና የኮሚዩኒኬሽን አገልግሎቶች እንዲቀጥሉ አድርገዋል። በአሁኑ ወቅት ሁለቱን ሀገራት የሚያዋስኑ የድንበር በሮች ሙሉ ለሙሉ ተጠርቅመው የሚገኙ ሲሆን የኮሚዩኒኬሽን አገልግሎቱ ግን እንደቀጠለ ነው። ሆኖም ኤርትራ ከመጪው መስከረም 30 ጀምሮ የኢትዮጵያ አየር መንገድ
ወደ አየር ክልሌ ድርሽ ማለት አይችልም ብላለች። የኤርትራ መንግስት ከዚህ ውሳኔ ላይ እንደደረሰ ያስታወቀው አየር መንገዱ የተከተለ ያለው ህገወጥና ተንኮል የተሞላበት የግብይት አሰራር በተደራጀ መንገድ የተሳፋሪዎችን የሻንጣ ስርቆት፣ የንብረት ውድመት፣ የረጅም ጊዜ መጓተትና ኪሳራ፣ በተለይም ያለምንም ካሳ ተገቢ ያልሆነ የዋጋ ጭማሪና ሌሎች ህገወጥ የዋጋ ጭማሪዎች ተዳምረው የበረራ ስርዓቱ ላይ ቅሬታ አለኝ በማለት ነው። እነዚህ ችግሮች የኢትዮጵያ አየር መንገድ በተጓዡ ህዝብ ላይ ያደረሰ ያለውን ጥፋትና ሌሎች ጉድለቶች እንዲያስተካክል ተደጋጋሚና ያላሰለሰ ጥረት የተደረገለት ቢሆንም እስካሁን ጠብ ያለ ነገር የለም ብሏል። ይህንን ከግምት ውስጥ በማስገባት የሲቪል ኤቪዬሽን ባለስልጣን ከሴፕቴምበር 30 ጀምሮ ማለትም ከፈረንጆቹ ሴፕቴምበር 30 2024 ጀምሮ ወደ ኤርትራ የሚደረጉትን ሁሉንም የኢትዮጵያ አየር መንገድ በረራዎች እንዲያቆም ተገድዷል ሲል ነው የሀገሪቱ መስሪያ ቤት ያስታወቀው። መስሪያ ቤቱ የተናገረው ከዚህ አንጻር ወደ ኤርትራ ግዛት የሚሄዱ የኢትዮጵያ አየር መንገድ ተጓዦች በረራቸውን እንዲያስተካክሉና በቀጣይም ሌሎች አማራጮችን እንዲመለከቱ ተመክረዋል። የኢትዮጵያ ኤቪዬሽን ባለስልጣን ስለ ጉዳዩ የሰጠው ምላሽ አለም። ሪፖርተር ይህንን አስመልክቶ ጥያቄ ያቀረበላቸው ስማቸው እንዳይጠቀስ የፈለጉ የባለስልጣን መስሪያ ቤቱ ኃላፊ እግዱ ለባለስልጣኑ ትራፊክ ቁጥጥር ክፍል ጭምር አዲስ መረጃ መሆኑን ጠቅሰው ባለስልጣኑ ጉዳዩን ተከታትሎ በማጣራት ምላሽ እንደሚሰጥበት ተናግረዋል። ሪፖርተር ከምንጮች ያረጋገጥኩት እንዳለው ከሆነ ከኤርትራ መንግስት በኩል የተላለፈው የእግድ ውሳኔ ለኢትዮጵያ አየር መንገድ በደብዳቤ እንዲደርስ ሆኗል።